اني تيغريني كاله اني امارانين كاله تلقوا اسئل ايتيوبيا نغروا اطفا ما يتدبززمو يميل سغات علي لمثالي دوبا كايس يدمو ندوب اسو نو حسيتا سيتاچن علي ندوب بلوچاچين كار ايي متلالالن ان انت صات فورم لمثالي ان ذا لونج تيرم تلتطو ايتيوبيا راسو ليكفافلات لا يطفات يتشلال عندنتوان يسبرال ميل فراچا يمطاباچو ما عندان ديغزي انغري ايتيوبيا نت فايدا دكاما كونه ما نمسو تقنو اللي تقنو يميشي لا يدهون ايهون من مالتنو ايتيوبيا نت فايدا سنل ايتيوبيا يمهون عند كبر عند صقا ياندندو زيكا يميوسدبت يراسو بقي مكنيات كالو በቂ ምክንያት ካለው እንደዚህ አይነት አደጋ ይኖራል ብዬ አልገምትም። በቂ ምክንያት ከሌለው እኛ ምንም አደረግን አላደረግን ለውጥ አይመጣም እንደ ጎዝላቢያ መበታተን ላይቀር ነው። በእኔ እምነት ግን የኢትዮጵያዊነት ፋይዳ በጣም ጥልቅ ነው። በጣም መሰረታዊ ነው። ጥልቅ መሰረታዊ ኢኮኖሚያዊ ምክንያቶች አሉት። 80 ሚሊዮን ህዝብ عند لايسن ناچبچب يبلط ندمطالن يبلط طنكرا توداداري انهونالن تمغاغابي ايكونومي نيالن ب بوليتيكاو ماسك اندزيو ب ياغراچن دهنت كماستبق مالكو اندزيو كتمرتا كويا سنيد تبطاتسن يمناغنيو تكنولوجيا يقمنا عند لاي تسباسون يمناغنيو تكنولوجيا يقم يتلايي نو ميونو ስለዚህ መሰባሰቡ የራሱ ጠንካራ ምክንያት አለው። የሆነ ንፋስ የሚጠርገው ጉዳይ አይደለም። የመጀመሪያው ነገር ሊታሰበው ማንም ሰው ሊያስበው የሚገባ ጉዳይ ይሄ ነው። ኢትዮጵያዊነት ይሄን ያህል የመንደር ንፋስ የሚያፈናቅለውና የሚበጣጥሰው ነገር አይደለም። ምክንያት አለው። ተፈላጊ የሚሆንበትና ጠንካራ የሚሆንበት መሰረታዊ ምክንያት አለው። ስሜት አይደለም። ነባራዊ ሁኔታ ነው። የመጀመሪያው ጉዳይ ይሄ ነው። ሁለተኛው ጉዳይ ኢትዮጵያዊነት ህብረታችን አንድነታችን በልዩነታችን ላይ ተመሰረተ ነው። በሃይማኖት የተለያየን በብሔር ብሔረሰብ የተለያየን በጾታ በእድሜ የተለያየን ኢትዮጵያዊነታችን ይሄንን ማስተናገድ የማይችል ከሆነ ይሄንን የማያከብር ሴሌብሬት የማያደርግ ከሆነ የጥንካሬው ምርጭ ምንጭ ይደርቃል። ሞኖክሮም አንድ ቀለም አንድ ባህል አንድ ቋንቋ አንድ ሃይማኖት ስላለን አንድ ህዝብ የምንሆን ከሆነ ኢትዮጵያ እንደዛ አይደለች። ልዩነታችን የጥንካሬያችን ምንጭ እንዲሆን ከተፈለገ ግን ይሄንን ልዩነት ለማስተናገድ ለማቀፍ መቻል አለብን። ስለዚህ ሙስሊም ኢትዮጵያዊ ክርስቲያን ኢትዮጵያዊ ሁሉም ኢትዮጵያዊ ናቸው። ሙስሊሙ ሙስሊም ሆኖ ያቆራል ክርስቲያኑ ክርስቲያን ሆኖ ያቆራል በሙስሊምና በክርስቲያን ማከል ዲሞክራሲ ወግንኙነት ይኖራል። በተለያዩ ብሔረሰቦችም እንደዛው ወጣትና የድሜ ባለጸጎችም እንደዛው ወንዶችና ሴቶችም በእኩልነት ላይ ተመሰረተ ግን ቢለጠጣ ይችላል ወይ ማለቴ ለምሳሌ እኔ ኦሮሞ ነኝ ለምሳሌ አባቴ ኦሮሞ ነው። ኦሮሞነት በጣም ሞሪን ሞር ሴንቲመንት እየሰጠው ተመጣ ቁጥር ኢትዮጵያዊነቱን አይደበዝዝም ወይ? አይደበዝዝም ምክንያቱም የርሶ ኦሮሞነት መገለጫ ብቻውን እርሶን አይገልጽም። ኦሮሞ ኬንያዎች አሉ። እርሶ ኦሮሞ ኬንያ አይደሉም። እርሶ ኦሮሞ ኢትዮጵያዊ ነው። ስለዚህ በኢትዮጵያዊነት ብቻ አይገለጹም በኦሮሞነት ብቻ አይገለጹም አንዱ ከሌላው ተነጥሎ አይሄድም። እንደዚህ አይነት አስተሳሰብ ነው እየሰፈነ የመጣው። ጥሩ ኢትዮጵያዊ ለመሆን መጥፎ ኦሮሞ መሆን አይጠይቅም። ኦሮሞነትን መካድ አይጠይቅም። የኦሮሞ ባህልን ማንቋሸሽ አይጠይቅም። ኦሮሞነትን መካድ አይጠይቅም። በጣም ጥሩ ኦሮሞ ሆኖ በጣም ጥሩ ኢትዮጵያዊ መሆን ይችላል። እንዲያውም አንዱ ከሌላው ውጪ ሊመጣ አይችልም። በተግባርም እየታያለው ይሄው ነው። ከዚህ በፊት የኦሮሞነት ጉዳይ በጠቅላላ እንዳይነሳ ምክንያቱም አገሪቱን ይበትናታል ይባል በነበረበት ወቅት ውስጡን የመነጣጠል ስሜትና መንፈስ በከፍተኛ መጠን ያደገበት ሁኔታ ላይ ነበር። ደርግ ወደቀ ለት
የነበረው የመገነጣጠል ስሜት በኦሮሚያም ሆነ በሌላው የሀገሪቱ አካባቢ እና አሁን ያለው ስሜት በጣም በጣም የተለያየ ነው። አሁን ህብረተሰቡ ሰክኗል። ኦሮሞነቱን ለማረጋገጥ ኢትዮጵያ መሆኑን ማቋረጥ እንደማያስፈልገው በተጨባጭ አይቷል። ይልቁንም ኦሮሞነቱን በትክክል ለመግለጽ ኢትዮጵያዊነቱን መደረብ እንዳለበት ከዛ ውጪ ሊታሰብ እንደማይችልና እንደማይገባ ተገንዝቧል። ሌላውን ብሔረሰብ እንደዛው ነው። ስለዚህ ተለጥጦ ሄዶ ከአገሪቱን ሊበታተን ይችላል የሚለው ስጋት በእኔ እምነት የአገሪቱ አንድነት ዝም ብሎ በአሸዋ ላይ ተገነባ አድርጎ የመውሰድ ስጋት ነው። በፊት በአሸዋ ላይ ተገንብቶ ሊሆን ይችላል። አሁን በአሸዋ ላይ ተገነባ አይደለም ለመጋራት